ሰላም ተናፈልን ይስጣና ይስጣና ይሄ ማሩ ከመጥ ነው ሶራማ ሰላም ተናስተልን ውድ የዚህ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ይህ አዲስ የጀመረው ጆሲ ሾው ፕሮግራማችን ነው። በዚህ ፕሮግራም እንግዶችን እንጋብዝበታለን፣ እናንተ ቁም ነገር እናካፍልበታለን፣ የተለያየ ራስ ያነሳን እንወያይበታለን። አብራችሁን ትቆዩ ይጋብዝኩኝ። አዳዲስ ሆናችሁ ሰብስክራይብ እንድታደርጉ እጋብዛችኋለሁ። ሰብስክራይብ ብቻ አይደለም የደውል ምልክቷንም እንድትነኩ እጋብዛችኋለሁ ማለት ነው። አብራችሁን ቆዩ። ይሄላችሁ ቀረብኩት ክርክር የሚለው ራስ ነው። ብዙ ሰዎች ሐሳብ ያነሱ በአንድ ጉዳይ ላይ ሊከራከሩ ሊወያዩ ይችላሉ። ነገር ግን ሲከራከሩ ወይም ሲወያዩ በምን መልኩ ነው? እንዴት ነው የሚከራከሩት? እንዴት ነው የሚወያዩት? የሚለውን ነገር ነው ለዛሬ ልናወራበት ይሄላችሁ የመጣሁት ማለት ነው። አንዳንድ ሰዎች እኔ ብዙ ጊዜ ይገርሙኛል፣ በጣም በጋለ ስሜት ሊከራከሩ ይችላሉ። እነዛ ሰዎች በጣም ግለው በጣም ተናደው ክርክር ውስጥ ሊገቡ ይችላሉ እነዚህ ሰዎች። ነገር ግን ምንን በተመለከተ ነው በእንደዚህ ሁኔታ መነጋገር ያለብን? እንዴት አድርገን ነው አንድን ራስ መወያየት ያለብን የሚለውን ራሳችንን መመርመር ይኖርብናል ማለት ነው። ነገራችን ላይ ውይይት ወይም ደግሞ ክርክር የአንድ ርዕስ ውጤት ነው። ልክ አንዳንድ ሰዎች ርዕስ ያነሱና በዛ ርዕስ ላይ ሳይግባቡ ሲቀሩ ወደ ጦዘ ክርክርነት ይቀየራል። በዛን ጊዜ ነው ክርክር ወይም ደግሞ ተከራከሩ ብለን የምንለው ማለት ነው። አንዳንድ ሰዎች በእርግጥ በክርክር ዙሪያ ላይ ሁለቱ እየተከራከሩ ባለበት ሰዓት አንደኛው ተከራካሪ አንተ ተከራካሪ ነህ ምናምን ነገር ሊለው ይችላል። ነገር ግን እንዴት አንደኛው ተከራካሪ ሊሆን ይችላል የሚለውን ለእናንተ ልተውና የኔን ሐሳብ ላስቀምጥላችሁ። ሁለት ሰዎች እየተከራከሩ ከሆነ ሁለቱም በክርክር ላይ እስካሉ ድረስ አንደኛው የአንደኛው ተከራካሪ አይደለም። በእርግጥ እኛ እዚህ ሆነን ስለሚከራከሩት ወይም ደግሞ ውጭ ላይ ስለሚከራከሩት ነገር ሐሳብ መስጠት አንችልም። ነገር ግን ሁለቱም እየተከራከሩ ወይም ሐሳብ እየተለዋወጡ ነው የሚገኘው ማለት ነው። በጣም የሚያስቁኝ ሰዎች አሉ። በጣም አዛም ያደርጉ ማለት ነው። በቃ በዚህ ብትሏቸው ምንም በዚህ ብትሏቸው በዚህ ምንም ነገር በቃ አልረጋጋም። ምንድን ነው የሚያረጋጋኝ? እስኪ ተረጋግተህ ብናወራ ይሻልም። እስኪ አሳይ። አለ? የት አለ? አንተ አለ? አዎ አለ አለ። አዎ በቃ በቃ ተወው። በቃ አንተ በቃ ለምን አትወይም? በል በቃ ዝም በል። አንተ ከኔ ተሽለህ አለ አለ አለ። አንተ በቃ ለምን አትወይም? የት አለ አለ። አንተ ከኔ ተሽለህ አለ። ኧረ በእናትህ ዝም በል። በቃ ዝም በል። አዎ ዝም በል ራስ። አሁን እንደዚህ አይነት ሰዎች ምንድነው የምንለው? እሺ ኦኬ፣ ምንድነው የምንላቸው? በቃ ምንድነው እነዚህ አይነት ሰዎች ወይ በቃ ክርክራቸው ምንድነው የሚሆነው? የሐሳቡ የነሱ አሸናፊነት እንዲሆን ብቻ እንጂ ቁም ነገር ጨብጦ ላይሆን ይችላል። እና በጣም አንዳንዴ በሁለት ሰዎች የሚደረገው ክርክር በጣም ያስቀኛል። እና እንደዚህ አይነት ሰዎች አሉ። እና አሁን እነዚህ አይነት ሰዎች ምንድነው የምንለው? አሳዝን። ኦኬ ሌላም ልቀጥልላችሁ። ሌላ ደግሞ አለ። አንዳንድ ሰዎች ደግሞ በእነሱ ሐሳብ እንዲስማሙ አይፈልጉም፣ በእናንተም ሐሳብ እንዲስማሙ አይፈልጉም። በቃ ምንም በቃ የሆነ ግራ የገባቸው አይነት ሰዎች አሉ። በጣም ግራ የተጋቡ ሰዎች ምንድነው እነዚህ ሰዎች ምንላቸው? እስኪ ተመልከቱ። እኔ አንድ ምርጥ ሐሳብ አለ። ቶ ያንተን ሐሳብ እኔ ጋር ሌላ ደግሞ ያንተ ሐሳቡን ልናገር ያለ እንዴ? አቡ አንድ አይነት ተመሳሳይ አይደል? አንተ ከኔ የተሻለ ታስባለህ? አንተ ከኔ የተሻለ ሐሳብ አለ? እሺ ያንተ ሐሳብ ምንድን ነው? አንተ ከኔ የተሻለ ታስባለህ? ንገረኝ ያንተ ሐሳብ። አንተ ራስህ ምንድን ነው? እስኪ ያንተ ሐሳብ ቶ የኔን ሐሳብ ምንድን ነው ንገረኝ። እሺ ያንተ ሐሳብ ምንድን ነው? እሺ የኔን ቶ ያንተ ሐሳብ ቶ የኔን አልኩህ እኮ ያንተ ሐሳብ ምንድን ነው እንዴ? አንተ ራስህ ምንድን ነው? ምንድን ነው ያንተ ሐሳብ? በቃ ቶ በእናታችሁ በቃ ቶ በቃ ቶ በቃ ቶ። አቡ ምን አይነት ነው? እሺ አሁን እነዚህ ምንድን ነው የምንለው? ወይ እናንተ ወይ የነሱን ሐሳብ እንዲ የነሱን ሐሳብ ስትደግፉ የነሱን ሐሳብ እንድትቀበሉ አይፈልጉም፣ ወይም ደግሞ የእናንተን ሐሳብ መቀበልም አይፈልጉም። እንደዚህ አይነት ሰዎች ደግሞ አሉ። ሐሳብ ማንሳት
መወያየት በጣም ጠቃሚና ጥሩ ነው ባንድ ጉዳይ ላይ። ነገር ግን የሐሳብ አሸናፊነት እንዲኖር ማለት የእውነታ አሸናፊነት እንዲኖር እንጂ የማንነት ሐሳብ የማንነት አሸናፊነት እንዲኖር አያስፈልግም። ለምሳሌ ሁለት ሰዎች ሲወያዩ የነሱ ወይም እነዛ ሰዎች ሲወያዩ እናንተ ማድረግ ያለባችሁ ነገር አለ። ምንድነው? እነዛ ሰዎች አታውቁም የሚል ነገር አይደለም ልታስቀምጡላችሁ የሚገባው። ለታስቀምጡላችሁ የሚገባው ነገር በሐሳቡ ዙሪያ የእናንተ ሐሳብ ከነሱ ሐሳብ ጋራ ተደምሮ አንድ ውጤት ማምጣት ይኖርበታል። ሁለታችሁም የምትገባቡ። በእርግጥ አንዳንድ ሰዎች ከተነጋገራችሁ በኋላ መለስ ብሎ የሆነ ሰዓት ላይ ልክ ነህ አሪፍ ነህ ሊሉ ይችላሉ። ግን እንደዚህ አይነት ሰዎች በጣም ግራም ያጋቡኝ ሰዎች አሉ። በጣም ብዙ ጊዜ አያለሁ። እነዚህ አይነት ሰዎች በጣም ሲከራከሩ የሚገጥሙኝ ሰዎች አሉ። በእነሱ ሐሳብም እንድትስማሙ አይፈልጉም፣ በእናንተ ሐሳብም መስማማት አይፈልጉም። እና በቃ ደስም ብለው በቃ አታቅም እንዳይባሉ ብቻ በጣም የሚናገሩ ሰዎች ይኖራሉ። እኔ በራሴ ብዙ ይገጥሙኛል። እኔ በራሴ ሐሳብን እንዲረዱኝ እንጂ የኔን እንትን ማንነት አሸናፊ ወይም ደግሞ እኔ አውቃለሁ የሚለውን ነገር ላስቀምጥላቸው አልፈልግም። የሐሳቡ አሸናፊነትን ነው ማየት የምፈልገው፣ በእውነታ ላይ ተመርኩዞ ማለት ነው። እና እናንተም ብዙ ጊዜ በክርክር ዙሪያ ወይም ደግሞ አንድ ሐሳብ አንስታችሁ በምትነጋገሩበት ጊዜ መደረግ ያለበት ነገር የሐሳቡ ማሸነፍ ነው ያለበት፣ ማንነት አይደለም። ማንነት ማለት ሁለት ሰዎች ሲከራከሩ የኔ ሐሳብ ካሸነፈው ምንድን ነው የሚሆነው? ያ ሰው የሚያስበው አይ እኔ እውቀት እንደሌለኝ እና እሱ ከኔ እንደሚበልጥ ወዘተ ምናምን ስለሆነ ልከራከረው ብለው በአእምሯቸው የሚያስቡ ሰዎች የሚያሰላስሉ ያ እነሱን ኦልሬዲ እናንተ ከእናንተ የሚጠበቀውን ነገር እስከነገራቸው ድረስ ከዛ በኋላ ያለውን ምን አገባቸው መተው ነው። ግን የሚያስፈልገው ነገር ከእናንተ የሚጠበቀው ነገር ሐሳቡን ለእነሱ ሼር ማድረግ ብቻ ነው። ኦልሬዲ እውነትም የሆኑ ውሸት የእናንተ ሐሳብ ልክ ነው የሚለውን እነሱ የሚያጣሩት ከጊዜ በኋላ ነው። በእርግጥ ፈራጅ ጊዜ ነው። ሁሉን ነገር ወቅቶች ላይ የሚፈርደው በአንድ ሐሳብ ላይ አንስተን ስንነጋገር ጊዜ ፈራጅ ይሆናል። እና በክርክር ዙሪያ በጣም ብዙ ሰዎች በጣም በሚያስቁ ሁኔታ ሁላ ይገጥሙኛል። በጣም የሚያሳዝንም ሁኔታ ላይ የሚያሳዝኑም ሰዎች ይገጥሙኛል ማለት ነው። ያ ነው ዋናው ሐሳብ ልላችሁ ነው የፈለግኩት ማለት ነው። ስለዚህ በዛ የዛሬውን ጆሲ ሾው ፕሮግራም በዚህ ሐሳብ በዚህ ጉዳይ ላይ ነበር ይዤላችሁ የቀረብኩት። ሌላ እንግዳም እያጋበዝኩላችሁ ከዚህ በኋላ በብዙ ሐሳቦች ሼር እናደርጋለን ማለት ነው። እናንተም ሐሳብ አስተያየታችሁን ስጡኝ። እንደገናም ደግሞ አዳዲስ የሆናችሁ ደግሞ ሰብስክራይብ አድርጉ። ሰብስክራይብ ስለምታደርጉን ደግሞ እጅግ በጣም አድርገን ነው የምናመሰግናችሁ። እንዲሁም የደውል ምልክቷን ደግሞ ሁልጊዜ ፕሮግራሙ እንዲደርሳችሁ የደውል ምልክቷን መንካት ይኖርባችኋል ማለት ነው። ስለዚህ ሁለቱንም ቤተሰብ ስለምትሆኑ ከኛ ጋራ አናሳፍራችሁም። ጥሩ ጥሩ ፕሮግራም ይዘንላችሁ ነው የሚቀርበው። ለዛሬው በዚህ እሰናበታችኋለሁ። አብሬያችሁ የነበርኩት ዮሴፍ ነበርኩኝ። መልካም ቆይታ። ቻው። ሰላም ተመስገን። ይህ ቻናል ነው። ይህ ነው ፕሮግራም።